ቀደም ብለሽ አንቺም እንዳነሳሽው ከትላንት ምሽት ጀምሮ የነበሩ ሁነቶችን ለተመልካቾች ስናደርስ መቆየታችን የሚታወስ ነው። እንግዲህ ዛሬ ማለዳ ላይ ደግሞ ምን አይነት እንቅስቃሴዎች ነበሩ? በእነዚህ የምርጫ ጣቢያዎችስ ምን አይነት ሁነቶች ነበሩ የሚሉትንም ለመዳሰስ ሞክረናል። አሁን ላይም እየተዘዋወርን የምርጫ ጣቢያዎቹን ስንዳስስ ነበር። እኛ በመንገኝበት በዚህ በቻግኒ የምርጫ ክልል ውስጥ ባሉ የምርጫ ጣቢያዎች የተለያዩ የምርጫ ውጤቶች በተለይም ግዚያው የምርጫ ውጤት የሚባሉት እየተለጠፉ ነው። ሰዎችም እነዚህን ውጤቶችን ለማየት እየተሰባሰቡ የተመለከቱበት ሁኔታ አለ። ከዚህ ባለፈ ትላንት ምሽትም እንደ ተመለከታችሁት በቀጥታም ስርጭት ገብተን ነበር። መራጮቹ ድምጻቸውን እየሰጡ የነበረበት ሁኔታ አለ። በተለይም ከ12 ሰዓት በኋላ እስከ 3 ሰዓት ድረስ ምሽት ድምጻቸውን የሚሰጡበት እድል መፈጠሩ ደግሞ ድምጻቸውን መስጠት ያልቻሉ ሰዎች እየገቡ ድምጻቸውን እንዲሰጡ ያስቻላቸው ሁኔታ እንደነበረም ስንታዘብ ነበር። ከዚያ በኋላም 3 ሰዓት ላይ እነዚህ የህዝብ ታዛቢዎችና የፖለቲካ ፓርቲ ተወካይ ታዛቢዎች ባሉበት የነዚህ የምርጫ ጣቢያ አስፈጻሚዎች የድምጽ መስጫ ኮረጆችን በፊታቸው ዘርግፈው እንግዲህ ድምጽ ቆጠራው ሲከናወን አምሽቷል። ጧት ላይ ነው እንግዲህ እነዚህ ውጤቶች በየምርጫ ጣቢያው እየተለጠፉ የነበረ፣ እኛም ስንቀኛቸው ነበር ማለት ነው። ከዚህ ባለፈ ከተማውና አካባቢው በሙሉ በሙሉ ሰላማዊ የሆነ እንቅስቃሴ ያለበት፣ የምርጫ እለቱም ዛሬም ከትላንት በስቲያም ሰላማዊ የሆነ እንቅስቃሴ የነበረበት ሰላማዊ ደህንነት ያለበትና ነጻ የሆነ እንቅስቃሴ የነበረበት እንደሆነም ስንታዘብ ነበረ። በአጠቃላይ አሁንም ቻግኒ ከተማ እንቅስቃሴዋ ሰላማዊ የሆነ ነው። ሰዎችም ወደ ስራቸው እየተንቀሳቀሱ ያለበት ሁኔታ ነው ያለው። ከተማዋ ሞቅ ደመቅ እንዳለች ነው ያለችው ማለት ነው። እስካሁን ባለን ትዝብት ሰዎቹንም ለማነጋገር ሞክረናል። መራጮቹ ትላንት እድላቸውን ተጠቅመው ድምጽ የሰጡበት ሁኔታ እንዳለና በዚህም ደስተኛ እንደሆኑ ነግረውናል። በአጠቃላይ በቻግኒ የምርጫ ክልል ባሉ የምርጫ ጣቢያዎች ያለው እንቅስቃሴ እስካሁኑ ይህንን ይመስላል።